የዓለማችን ግዙፉ የራዲዮ ቴሌስኮፕ ግንባታ ተጠናቀቀ። በቻይና የሚገኘው የዓለማችን ግዙፉ የራዲዮ ቴሌስኮፕ ግንባታ ሙሉ በሙሉ መጠናቀቁ ተነግሯል። የግንባታው የመጨረሻ ምዕራፍ በትናንትናው ዕለት የተከናወነ ሲሆን እንደ አውሮፓውያን አቆጣጠር በቀጣዩ የመስከረም ወር 2016 ስራ እንደሚጀምር ይጠበቃል። የቴሌስኮፑ ስፋት 30 የእግር ኳስ መጫወቻ ሜዳን ያክላል የተባለ ሲሆን ለግንባታውም 180 ሚሊዮን የአሜሪካ ዶላር ወጪ ተደርጎበታል። የቻይና የጠፈር ምርምር ኤጀንሲ ምክትል ዳይሬክተር ዜንግ ዚያኑያን በአሁኑ ጊዜ ተመራማሪዎች በቴሌስኮፑ ላይ ሙከራ ለማድረግ ሙሉ ዝግጅታቸውን አጠናቀዋል ብለዋል። ግንባታው በትናንትናው ዕለት የተጠናቀቀው የቻይናው የራዲዮ ቴሌስኮፕ ከዚህ በፊት በግዙፍነት የተመዘገበውንና በፖርታሪኮ የሚገኘውን ቴሌስኮፕ ስፍራ እንደሚረከብም ተነግሯል። የፖርታሪኮ ራዲዮ ቴሌስኮፕ 300 ሜትር ስፋት ያለው ሲሆን እንደ አውሮፓውያኑ አቆጣጠር በ1963 ነው የተገነባው። የዘገባው ምንጭ ቢቢሲ ነው። ሰላም አዳዲስ ዲሬቲዩብ መረጃ ወደርሶ እንዲደርስ ከታች የምትገኙን ቀዩዋን ሰብስክራይብ የምትሏን በተን ይጫኑ እና ዲሬቲዩብ ደንበኛ ይሁኑ። መልካም ጊዜ።